ሰላም ለእናንተ ይሁን ወዴ ፕሮግራማችን ተከታታዮች የዘወትር ቅዳሜ ምሽት ከ6 ሰዓት ተኩል እስከ 7 ሰዓት በኬብሮን ዓለም አቀፍ አዋሪያዊ ቤተክርስቲያን ከስቶኮም ስዊድን እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራም ነው። ዛሬም እንደተለመደው የመጀመሪያው ክፍል የወንጌል መልእክት ይሆናል። በሐዋርያ ሕንሽም ይዞልን ይቀርባል። ሁለተኛው ክፍል ደግሞ በመንፈስ ቅዱስ መጽለ ወይም በልሳን ስለሚሰጡት ጥቅሞችን በተመለከተ 13ኛ ክፍል አሁንም ሐዋርያ ሕንሽም ይዞልን ይቀርባል። አብራችሁ እንድትቆዩ በትህትና እንጋብዛችኋለን። ሰላም ላንቺ ይሁን። ሰላም ሺብዛ። ምን አይነት መጽሐፍ ያነበብሽ ነው? በመንፈስ ቅዱስ መጽለ ስለሚያስገኙት ጥቅሞች የሚገልጽ መጽሐፍ ያነበብኩ ነው። አባይቲ ረፋታት በመንፈስ ቅዱስ ቋንቋታት መጽላይ። ይሄ መጽሐፍ ምፈልገኝ ነበር መጽሐፍ ነው። ግን ማን ይጻፈው? መጽሐፉን ይጻፈው ፓስተር ሕንሽም ኢትዮጵያ ይባላል። መግዛት ፈልገኝ ነበር። የት እንደማገኘው ነገር ይችላልሽ? አዎ፣ ይሄ መጽሐፍ የሚገኘው በኬብሮን ዓለም አቀፍ አዋራዊ ቤተክርስቲያን ውስጥ ነው። እንደውም ይሄ መጽሐፍ በአፍሪካ ውስጥ ለሚገኙ አብያተ ክርስቲያናት በስጦታ መልክ ለማበርከት ቤተክርስቲያን ትፈልጋለች። ከአፍሪካ ውጪ ለሚገኙት ሀገሮች ደግሞ ስክሪኑ ላይ ባለው አድራሻ ሊያገኙ ይችላሉ። አሁን ኑ ጊዜ ሳላጠፋ እጄ ለመግዛት ሞክራለሁ። ጌታ ይባርክሽ። ሰላም ለእናንተ ይሁን። በቅርብ በረቆም ፕሮግራም ተከታተል ያላችሁ ዛሬ ምናየው እግዚአብሔር የተባረከ ይሁን የእግዚአብሔር ፍቅር ምልክት የሚልና ያያል። መነሻችን አንደኛ ዮሐንስ አራተኛ ምዕራፍ ቁጥር 13 ይሆናል። እንዲህ ይላል አነባዋለሁ። መንፈሱ ስለሰጠን እኛ በእርሱ እንደምንኖር እርሱም በእኛ እንደሚኖር እናውቃለን። አብ ልጁን የዓለም አዳኝ ይሆን ዘንድ እንደላከው አይተናል እንመሰክራለንም። ኢየሱስ የእግዚአብሔር ልጅ እንደሆነ አምነው በመመስከር ሁሉ እግዚአብሔር በእርሱ ይኖራል እርሱም በእግዚአብሔር ይኖራል። ስለዚህ እግዚአብሔር ለኛ ያለው ፍቅር እናውቃለን በፍቅሩም እናምናለን። እዚህ ቃል አዋራ ዮሐንስ የተናገረው ያለ የእግዚአብሔር ፍቅር ምልክት እኛን እሱ እንደሚያፈቅረን እናውቃለን አለ። ታቃላች አዋራዮንስ ምልክቱ ምን ነበር እንዴት አወቀው በትለው ልጁ ኢየሱስ ክርስቶስ መስቀል ላይ ተረቀው ለኔ ስለአለ። እግዚአብሔር በቅርብም በረቆም ፕሮግራም ተከታተሉ ያላችሁ ወገኖች አባትናት ወንድም እህት whatever you are እግዚአብሔር እንደሚያፈቅረህ እግዚአብሔር እንደሚያፈቅረሽ እግዚአብሔር እንደሚያፈቅራችሁ ምልክቱ ምንድነው? ዮሐንስ ምን ብሎ እየተናገረ ነው? እሱ ለኛ እንደሚያፈቅረን ምልክቱ መስቀል ላይ ልጁ ለኛ ሲል እንደተረቀው ምልክቱ ነው አለ። እግዚአብሔር ላንተ እንዳፈቀረ ላንቺ እንዳፈቀረ ለኔም እንዳፈቀረ ለሰው ልጆች እንደሚያፈቀር ምልክቱ ገንዘብ መስጠቱ አይደለም ስራ መግኘቱ አይደለም ሰዎች ላይ በሰዎች ፊት ሞገስ መገኘቱ አይደለም ወይ ቤት ወይ መኪና ወይ የሆነ ቆሳቆስ ነገር መኖር በዛ የበዛ መሄድ አይደለም። እግዚአብሔር እንደሚያፈቅረ እግዚአብሔር እንደሚያፈቅረሽ እግዚአብሔር እንደሚያፈቅረን ምልክቱ ዮሐንስ ምን ያለ ነው ልጁ ኢየሱስ ክርስቶስ እኛን ወተክቶ መስቀል ላይ ተረቀው ይለና። ዛሬ በቅርቡም በረቅ ፕሮግራም ተከታተሉ ያላችሁ ወገኖች እግዚአብሔር ያፈቅራል ወንድሜ እግዚአብሔር ያፈቅራል እህቴ እግዚአብሔር ያፈቅራናል። ለምን ስንል መስቀል ላይ እንመለከታለን። ኋላ ተመልሰን ከ2015 ዓመት በፊት ጌታ ኢየሱስ በመስቀል ላይ ራሱን ሲጠርቅ እና ሲሰቃይ እኛም ብሎ ነበር ኢላል መጽሐፍ ቅዱስ ዮሐንስ እዛኔ የእግዚአብሔር ፍቅር ተገለጠ ይችላል በእውነት እንደሚያፈቅረን ይወላችሁ። እግዚአብሔር ኢየሱስን አንድ ልጅ ነው የሚያፈቅረው ልጅ እሱ ነው ብሎ በማቴዎስ 3ኛ ምዕራፍ ተናግሯል። ምገርማችሁ ነገር ድምጹን ስሙ ብሎ ተናግሯል። ከሰማያ ሰማያት የመጣ አንድ ልጅ ነበር። ይራራለታል ጸሎት ይመልሰለዋል አባ ሲለው እሃ ብሎ ይሰማዋል። በዛ ሰዓት ግን እግዚአብሔር ተባረከ መስቀል ላይ ግን የኔና ያንተ የዓለም ኃጢአት ይዞ ስለወጣ እግዚአብሔር ኃጢአት ስለሚጠላ ቀጣው ይለናል መጽሐፍ። ለኃጢአት ቀጣው በላይ ላይ ለተጨነ ለነበረ ኃጢአት ቀጣው እግዚአብሔር ለልጁ አራራለትም። ለምን ስትሉ ለኔና ለናንተ ለኔና ላንቺ ለኔና ላንተ ያለው ፍቅር ይብስ ነበርና። አን ነገር ልበላችሁ መጽሐፍ ቅዱስ ይነግረን ወንጌል ዮሐንስ 3:16 እንዲህ ይላል እግዚአብሔር የተባረከ ይሁን እሱ ይለናል መጽሐፍ ቅዱስ እግዚአብሔር በአንድ ልጅ ያመነ ሁሉ የዘል ዓለም ህይወት እንዲያገኝ እንጂ እንዳይጠፋ አንድ ልጅ እስከመስጠት ድረስ እስከዚህ እስከ ዓለም አፈቀራት። ለዓለም ያፈቀራት ፍቅር ጠሮዙ ወይ ደርዙ ወይ ደመጨረሻው እንዴት ይመስላል? አንድ ልጅ እስከሚሰጠው አንድ ልጅ መስቀል እስከሚጠረቅ አንድ ልጅ መስቀል እስከሚሰቃይ ድረስ አፈቀራት። ምገርማችሁ ገደብ አለው። ያንዳንድ ሰው ፍቅር ጊፍት ሊሰጥ ይችላል እስከመጨረሻ ሊሄድ ይችላል። ጣላት ይያለ ዋትኩል ወዳጁ ይያለ ተወደዋለ
ይወድሃል ታፈቅረዋለህ ያፈቅራል በዚህ ጉዞል ተችላለህ ምናልባትም እየጠላው ካፈቀረስ ከመጨረሻ ይሄዳል ሚገርም ነገር እግዚአብሔር አምላክ ለኛ ያለው ፍቅር ግን መጻፍ እስከሞት ነው የሚለው እስከሞት እየጠላ ነው ደካሞች ያለን ኃጢያተኞች ያለን ለሮሚ 5ኛው ምዕራፍ እኛን ምን አረገን አፈቀረን ስለዚህ አንቺን እግዚአብሔር አፈቅረሻል አንተን እግዚአብሔር አፈቅረሃል እኔን እግዚአብሔር አፈቅረኛል ምልክቱም ነው ካላችሁ አወራ ዮሐንስም ብለዋል እሱ ልጁ አንድ ልጁ መስቀል ላይ ለኔ ስል መስቀል ላይ ላንቺ ስል መስቀል ላይ ለኛ ስል አንድ ስለተረቀው በእውነት ዮሐንስና ለእስከዚህ ነው ያፈቀረናል እግዚአብሔር አፈቅረሃል እግዚአብሔር ያፈቅረሻል እግዚአብሔር ያፈቅራቸዋል ዛሬም እሽት ላፈቅራችሁ ፍቅር መልስ መስጠት አለባችሁ አይ ላቭ ዩ ቱ ማለት አለባችሁ እኔ ወድሃለሁ ለማለት ስክሪን ባለው ጸሎት ያነበብን ሆነ ድምጽ የሰማችሁ ፍቅራችሁን ግለጡለት ባንተ ፊት መጣለሁ በሉት እንጸልይ በጌታ በኢየሱስ ክርስቶስም ጌታ ኢየሱስ ሆይ አመሰግናለሁ ቃልህን እንድሰማ ጊዜ ስለሰጠኸኝ ጌታ ኢየሱስ እኔ ኃጢያተኛ ነኝ ነገር ግን አንተ ለኔ ስትል ከሰማይ እንደመጣህ እንደተሰቀልክ እንደሞትክና ከሞት ተነስተህ በአብ ቀኝ እንዳለህ በሙሉ ልቤ አምናለሁ በአፌ ደግሞ መሰክራለሁ ጌታ ኢየሱስ ህይወትህን እንደሰጠኸኝ ዛሬ ልቤን አስረክብሃለሁ ስለሰማኸኝ አመሰግናለሁ አሁን እኔ ዳግም ተወልጃለሁ በኢየሱስ ስም አሜን አንታንቺ ሳይባል ሁሉም ሰው ይመነው ኢየሱስን ማጣት ሁሉንም ማጣት ነው ሁሉንም ማጣት ነው የባህል ስራ የኃጢአት ቁራኛ እስከ መቼ ድረስ ያለን መዳኛ ፍርድና ኩነኔ ለከደነው ሁሉ መቃብርን ከፋች ኢየሱስ አለ ብሎ ትልቅ ስራ የተሰጠን ትልቅ ስራ ስለ ኢየሱስ ሳንታክት ልናወራ አንድ መንገድ አንድ እውነት አንድ ህይወት የተሰጠን ከእግዚአብሔር እንኳንደና መጣ ወንድም ወንደሰን አሁንም እንገኘው በኬብሮን ዓለም አቀፍ አዋሪ ቤተክርስቲያን ውስጥ ነው በእነዚህ 11 ወራቶች ውስጥ ስለ ልሳን ትምህርት ስንማር ነበር በዚህ አስተያየት እንድትነግረን ፈልጋለሁ ጌታ የተመሰገነ ይሁን በዚህ ትምህርት ፓስተር ባስተማራቸው ትምህርቶች በጣም ተጠቃሚ ሆኛለሁ በበለጠ መጸለይ ጀምሬያለሁኝ ብዙ ሰዓቶች በልሳን በልሳን በመጸልይበት ጊዜ ብዙ ዕውቀቶች ተገልጠውልኛል በጣም ተጠቃሚ ነኝ በጣም ደስ ብሎኛል አሜን ሌላው ጥያቄያችን ደግሞ ከዚህ በኋላ በቴሌቪዥን ቢተላለፍ ወይም ለመላው ዓለም ትምህርት ቢሰጥ ምን ጥቅም አለው ብለ ታስባለህ ለይ በጣም ጥቅም አለው ብዙ ሰዎች ይሄንን ያልገባቸው የማያውቁአሉ በዚህ ነገር ደግሞ ፓስተር ብለም የተዘጋጀበት ነው ለረጅም የተዘጋጀበት ለስምንት ወር ሲያስተምር የቆየው ነውና እኛ ተጠቃሚ እንደሆን ነው ሁሉ ሌላ ሁሉ ተጠቃሚ ቢሆን ደግሞ ደስ ይለናል እና ጥቅሙ የሁላችንም ነው የግልም ነው ይጠቅማል ብየላለሁ በጣም አመሰግናለሁ ጌታ ይመስገን ሰላም አገልጋይ በረከት አሁን በኬብሮን ዓለም አቀፍ አዋሪ ቤተክርስቲያን እንገኛለን ይቺ ቤተክርስቲያን ከተ መሰረተች 11 ወር ሆኗታል በዚህ 11 ወር ውስጥ ደግሞ እስካሁን ድረስ ስለ በልሳን ስለመጸለይ ምን ጥቅም እንዳለው ብዙ ትምህርቶችን እየተሰጠን ያለው እና ይህ ምን ጥቅም እንዳለው አጠራርገን እግዚአብሔር መስገን መጀመሪያ ይሄ ድር ስለተሰጠኝ አመሰግናለሁ ይሄ ትምህርት በተከታታይ ማክሰኞ ለ8 ለ9 ወር ተምረነዋል እና 36 ጥቅሞችን ፓስተር እዚህ ቦታ አስተምሮናል ፓስተር መጽሐፉ ላይ 52 ጥቅሞች እንዳሉ ጽፎታል እንዲሁም ደግሞ እስከ 100 ጥቅሞች እንዳሉት ደግሞ ነግሮኛል በግል ማለት ነው እና እኔ በህይወቴ ያየሁት ጥቅም በልሳን መጸለይ ለአንድ አማኝ እጅግ ከልገልጾ ከምችለው በላይ ነው አንዷን ጥቅም ብገልጻት ወይ ሁለት ጥቅም ብገልጽ
አንደኛው ጥቅም በልሳን የሚጸልይ መን ራሱን ያንጻል ይላል። ራሱ ማለት ያ ኡነተኛው ዳግም የተወለደው መንፈሱን ማለት አንድ ሰው መንፈሱ ታነጸ ማለት ክርስቲናን በቀላሉ በመድር ላይ ኖረ ማለት ነው። እና የመንፈስ ፍሬ ዘጠኝ የመንፈስ ፍሬ በመንፈሳችን ላይ አሉ። እነዛ ፍሬዎች አንድ ሰው ማፍራት ከቻለ ክርስቲና ህይወትን በመድር ላይ መኖር ለሱ ቀላል ነው። ይቅርታ ማድረግ ለሱ ቀላል ነው። ቸርነት ማድረግ፣ በጎነት ደግነት ማድረግ ለሱ ቀላል ነው። ግን ይሄ መቼ ነው የሚሆነው? ያንን ነገር የሚያነቃቀው መንፈሳችን የሚያነቃቀው ሶስት ነገሮች አሉ። እኔ በማቃቸው ማለት ከሶስቱ አንዱ በልሳን አብዝቶ መጸለይ ማለት ነውና በህይወቴ እጅግ ለውጥ አይቻለሁ ማለት ነውና በልሳን መጸለይ አብዝቼ በጀመርኩበት ጊዜ ምን ሆነ? ክርስትና ቀለለኝ፣ ቅልል አለኝ። ክርስትና ለኔ አሁን ጸሎት ሸክም አይደለም። በየትኛውም ሰዓት ላይ የትኛውም ቦታ ላይ መጸለይ ይችላል። ከሁሉም በላይ ከፓስተር ሀነሽም የተማርኩት ትምህርት ምንድነው? በልሳን የትም ቦታ የትም ጊዜ በየትኛውም አጋጣሚ መጸለይ ይችላል ለሚል ነው። እና እኔ ሰራለሁ በስራ ቦታ አንዳንዴ አንድ ሰዓት ሁለት ሰዓት እስከ 3 ሰዓት መጸልይበታለ። በዚህ አጋጣሚ በዚህ ትምህርት ብዙ በህይወቴ ላይ ለውጥ አይቻለሁ። እግዚአብሔር ባርክሽ። አንተም ተባረክ። የሚቀጥለው ጥያቄያችን ደግሞ ከዚህ በኋላ ይህ ትምህርት በመላው ዓለም ቢሰራጭ ስፔሻሊ በኦፕና ካናል ቢቀርብ ምን ጥቅም አለው ብለህ ታስባለህ? ዋው በጣም ብዙ ጥቅም አለው። እንዳልኩት ሁለተኛ ጥቅሙን አንድ ልናገር እንፈልገው ምን ይላል ኤፌሶን 6:18 ላይ በሁሉም አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ ይላል መጽሐፍ ቅዱስ። አንድ ክርስቲያን በማንኛውም ሁኔታ በመንፈስ መጸለይ ከቻለ በህይወቱ ላይ ትልቅ ብሬክ ስሩ ያያል። ስለዚህ በየትኛውም ቦታ ያሉ ሰዎች ይህንን ትምህርት ገብቷቸው እንዲጠቀሙበት እኔ በጣም ሬኮመንድ አረጋችኋለሁ እና እንድታስተላልፉት እናንተንም አገፋፋችኋለሁ። ምክንያቱም ይሄ ሰው ይሄን ትምህርት ተምሮ ሰው ከገባው ትልቅ በህይወቱ ላይ በመንፈሳዊ ህይወቱ ላይ ለውጥ ያመጣል ብዬ ስለማምን ስላ በህይወቱ ላይ ደግሞ ስለሆነ ሁሉም ሰው አይቶት እንዲጠቀምበት ደግሞ እኔ ሰውን አበረታታለሁ። ጌታ ኢየሱስ ይባርክሽ። አሜን። አንተም ተባረክ። አገልጋይ ንጋቱ፣ አሁን የምንገኘው በኬብሮን ዓለም አቀፍ ሐዋርያዊ ቤተ ክርስቲያን ነው። ይህች ቤተ ክርስቲያን ከተመሰረተች 11 ወር ሆኗታል። በእነዚህ ጊዜያቶች ውስጥ ብዙ ጊዜ ለረጅም ጊዜያቶች ስለ ልሳን ተምረን ነበረ። በዚህ ላይ የምትነግረንን ሀሳብ ባጭር። እንኳን ደህና ቆየሽኝ እህቴ። በዚች በ11 ወር ጊዜ ውስጥ ስለ ልሳን የተማርነው ከ35-36 ትምህርቶች ነው። በሳምንት አንድ ቀን ሲሆን በወር አራት ይሆናል ማለት ነው። እነኚህን ትምህርቶች ተምሬ በህይወት ላይ ብዙ ለውጥ አምጥቻለሁኝ። በፊዚካሊም ስፒሪቹዋሊም ብዙ ለውጦች እያየሁኝ ነው። ብዙ ሰው እየመጣ እዚህ ሲፈወስ፣ ብዙ ሰው ከተለያዩ ነገሮች እስራት ሲለቀቅ አይቻለሁኝ። በዚህ ላይም ደግሞ ባለኝ በኑሮ ሂደት እስከዛሬ ከነበረኝ ክርስትና የበለጠ ብዙ ነገሮች ጨምሮልኛል። እንዲሁም ደግሞ በቃል ያለኝ ጉልበት እየጨመረ እንደመጣ ሁሉ ይሰማኛል። በዚህም ደግሞ ጌታን አከብረዋለሁኝ። አመሰግናለሁ። ሌላው ጥያቄያችን ደግሞ ይህ ትምህርት በጉባኤ ይሰጥ የነበረው ለመላው ዓለም በተለያየ ፕሮግራም ቢሰራጭ ላይክ በኦፕና ካናል ወይም በቲቪ በተለያየ መገናኛ አገልግሎት ቢሰጥ ምን ጥቅም አለው ብለህ ታስባለህ? በጣም ትልቅ ጥቅም ስላለው ይህም ደግሞ ፓስተራችን ስለተረዳው በቅርብ ጊዜ በትንሹ በኦፕና ካናል ተጀምሯል። በዚህም ላይ ደግሞ በኪያም ዶት ቲቪ በእኛ በዌብሳይታችን ላይ ያ የተማርነውን የተለቀቀውን በኦፕና ካናል እንዲለቀቅ ደግሞ አሁን ፕሮግራም ላይ ነን። እንደገና በተጨማሪ ደግሞ በቅርብ ጊዜ ደግሞ ሲዲዎች በሲዲ መልክ እየወጣ እያንዳንዱ ትምህርት ለወገኖች እንዲሰራጭ በዝግጅት ላይ ነን እና በቅርብ ጊዜ እንደሚወጣ ደግሞ ሙሉ ተስፋ አለኝ። አመሰግናለሁ። ጌታ ይባርክ። ሰላም ለእናንተ ይሁን። በቀርም በሩቁም ፕሮግራም እየተከታተላችሁ ያላችሁ እግዚአብሔር ይባርካችሁ። በሩቁም በቅርብም ስንት እንደተባረካችሁ በዚህ መልእክት ብዙዎች የጻፋችሁ ናችሁ። እግዚአብሔር ይባርካችሁ። አሁንም እግዚአብሔር በረከቱን እንደሚያፈስላችሁ እንደሚያበዛላችሁ በጌታ እምነት አለን። ዛሬ የምናየው በመንፈስ ቅዱስ መጸለይ በልሳን መጸለይ በአንድ አማች ህይወት ምን ጥቅም አለው 13ኛው ክፍል እናያለን። የምናየው ደግሞ ወደ እውነት ሁሉ ይመራናል የሚል ነው። እውነቱ እየተገለጠልን ይመጣል የሚል ነው። ሁላችንም እናውቀው ቃል በልሳን ጋር ምን መያያዝ አለው እናየዋለን። ወንጌል ዮሐንስ 16 ከቁጥር 13 አነባዋለሁ። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። እርሱ ከራሱ አይናገርም፣ የሚሰማቸው ብቻ ይናገራል፣ እንዲሁም ወደፊት ለሚሆነው ይናገራቸዋል። የእኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። እግዚአብሔር የተባረከ ይሁን። እዚህ ቃል እዩት። ወደ እውነት አይመራንም። ብዙ ጊዜ ወደ እውነት ነው የሚመራን የሚል ስላየ ነው
በቃ ወደ የቃሉ እነት ይገለጠልናል የቃሉ መንፈስ ይገለጠልናል ከቃሉ እነት አውጥቶ ይነገረናል ያዋቲኮል ያስተብረናል የሚል ብቻ ትርጉም ያለው አርጎ የወሶሪት ይዞች ናቸው ትክክል ነው ወደ እነት ይመራቸዋል ሲባል ከቃሉ እነት ያወጣ ቃሉ እነት ነውና ከቃሉ እነቶች ይገለጠልኛ ያስተምረናል መንፈስ ቅዱስ እዚህ ቦታ ግን ያለው ወደ እነት ሁሉ ነው ያለው ወደ ሁሉ እነት የመሰለ ሁሉ በአለም ያለ በሰማይ ያለ በመንፈሳዊ ዓለም ያለ በገዙ ዓለም ያለ ለው ለምሳሌ የተኛው ስራ ነው ምገባው አራት የስራ በርከ ተከፈተለ እነቱ ትክክለት ነው ሰማይ የሰመረበት ከእግዚአብሔር እነት የሆነ ስራ የተኛው ነው ካልክ በልሳን ጸልይ ማስቲካ ጂላ ቪስትራንቶም ኤሌቬንዲ ስትል ከአራቱ እኛ የሰው ልጆች የውላችሁ በዛ ያለ ደሞዝ ያለበት ለጤንነት ለህይወት ምቹ የሆነ ነው ትመርጣው እነቱ ግን በመልሳን ከጸለይክ ምናልባት ደሞዝ የሌለበት ሊሆን ይችላል ምናልባት ላንተ አስከፊ መስል ግን ለእግዚአብሔር ሳይስተየው እነት ቀጣ ያለበት አስቀድሞ ሊመጣላለው የሚያ እግዚአብሔር በመንፈስ ያሳያል እነት የተነቀ እነት የታለቀላችሁ በመንፈስ ቅዱስ ውስጥ ነው ያለ ወንድ እህት ለምሳሌ ወጣቶች ማንንም ማገባው እነት የተኛው ነው ይሄን ይናገራል እሱ ያኛው ይናገራል እሱ አፈቅርሻለሁ ይሉሻል አራት አምስት ደርሳሉ እዚህ ሰዓት እህቴ በልሳን ጸልይ ቆመት ማየት የለብሽም ቆመና ማየት የለብሽም ገንዘብ ማየት ያለብሽም ወይ ትምርት ደረጃው ማየት ያለብሽም ይዘታው ማየት ያለብሽም በልሳን ጸልይ ማሪቫሊያ ታንኮ ሜሌዚያ ሃምቢላ ምናልባት ያልገመሽ ሰው ልብሽና አምሮስ ሊሞላው ይችላል ዘለቀታ ያለው ፈሪያ እግዚአብሔር ያለው በሰማይ የተመሰከረለት እነት ይሄ ሰው ነው ማግባትም ያለብሽ ነው ወንድም እህት ወንድማሞች መልክ ማየት ያለባችሁ መጀመሪያ ፍቅር ነው በሚል ዓለም በሚያበስረን ላይ ዓለም በሚናገረን ላቭ በሚል መልእክት ብቻ ቁመቷ መልኳ ብላ አትወሰድ በልሳን ጸልይ በልብ ምትሞላ በልብ እየሞላ አምሮና ልብ እየሞላ የመጣ እሷ ነገር እሷን ያንተ ነህ ከየትም ዜጋ ከየትም ቋንቋ ከየትም መንፈሳው ደረጃ ትሁን እግዚአብሔር ላንተ ያላት እሷን እነት ይገለጥልሃል ማለት እነት የሚለው ቃል ሁለተኛ ቆሮንቶስ 2:14 ምን ይላል በነገር ሁሉ ወደ ድል የሚያመራን ጌታ ይላል እነት መንፈስ የሚለው ቃል ትክክለኛ የግሪክ ቨርሽን የድል መንፈስ ደሞ ይለዋል ወደ ድል ሁሉ ይመራናል ወደ እነት ሁሉ ይመራናል ዛሬ እነቱን ማወቅ ያፈልጋችሁ ቃሉ ታይታላችሁ ቃሉ እነት ነው ግን አይገለጥላችሁም በልሳን በመጸለይ ጀምሩት ከቃሉ ውስጥ ያለው እነት እግዚአብሔር አሰበው እነት ለጊዜው ወደ እናንተ ይመጣል በእነት እነት ኢየሱስ ነው በዚች ምድር ማቴዎስ 26 ካያችሁት ለፊሊጶስ አለው እነትን ለመግለጥ መጥቻለሁ አረ እነት ለምንድን ለመሆኑ እነት ምንድነው ነው ያለው ኢየሱስ እነት ነው ሌላ በዚች ግዑዝ ዓለም የሚያጋጥመን እነት የፈለግናቸው ነጥቦች በሙሉ እነተኛ ሰው የተኛው ነው እነተኛ ሐሳብ የተኛው ነው እነተኛ ውሳኔ የተኛው ነው እነተኛ በተከስተን የተኛው ነው እነተኛ አገልጋይ የተኛው ነው እነት ምን ነው ምን ጨነቀበት ነገር ወደ እነት ሁሉ ይመራቻል ሃሌሉያ በመንፈስ ጸልዩ በልብህ እየሞላ ልብህና አእምሮህ በሐሳብ መልክ እየሞላው ቸርች የሞላው ሰው የሞላው ውሳኔ የሞላው አንዳንድ ነገሮች ይሄ እነት መሆኑ ምልክት ነው ዛሬ ምሽት እነት ማውቅት ይችላል ወንድሜ እህቴ እነት የፈለክበት ነገር በልሳን አብስተ ጸልይ እግዚአብሔር የተባረከ ይሁን ንጸልይ
በነበረን ፕሮግራም ለተባረካችሁ ተስፋ እናደርጋለን። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት እንመኝላችኋለን። ደህና ቆዩን። ጌታ ይባርካችሁ። አሳቤን ፈውሶ አሳቤን ፈውሶ
Asabin fawusou Asabin fawusou